ቤተ ክርስቲያን በክፉ አሰራር ላይ ታላቅ ስልጣን አላት ቤተ ክርስቲያን ብርቱ የሆኑ የእግዚአብሔር መንግስት ማህበረሰብ ናት አገዛዙንም በምድር ላይ ለማስፈን በእግዚአብሔር የተመረጠች ናት ለዓለም ሁሉ ለውጥ ለማምጣት እግዚአብሔር ቤተ ብቸኛ አማራጭ አድርጓታል ሌላ አማራጭ የለም ዛሬ ላይ ብዙ ቤተ ክርስቲያኖች ቤተክርስቲያን ቤተ ክርስቲያን ጋር ለመመሳሰል ይቸገራሉ በተመሳሳይም በርካታ ክርስቲያኖች የቀደመውን የክርስቶስ ትእዛዝ ይህም ደቀ መዝሙር ማፍራትን ለመተግበር ይቸገራሉ ነገር ግን ይህ ደቀ መዝሙር የማድረግ ጉዳይ ዋናው የቤተ ክርስቲያን ተልኮ ነው ብቸኛው የእግዚአብሔር መንግስት ወደዚህ ወደ ተበላሻ ማምጫውን መንገድ ይሄ ነው ደቀ መዝሙሩን ማፍራት ከቤተ ክርስቲያን ውጭ ይጀምራል ይህም በማህበረሰባችን ውስጥ በስራ ቦታ እንዲሁም በትምህርት ቤቶቻችን ማለት ነው በጋራ ወደ ክርስቶስ ለማድረግ በምናደርገው ጉዞ ሌሎች እንዲያድጉ ስናደርግ እኛም አብረ እናድጋለን ለሌሎች ስንኖርና ወደ ክርስቶስ እንዲያድጉ ስንረዳቸው እኛም ራሳችን እርሱን ወደ መምሰል እናድጋለን ይህ ሌሎቹ እንደ ቀ የማድረግ አገልግሎት ታላቁ ተልኮ ላይ ማሳተፍ የምንዘናጋቸውንም አዳጊ ወጣቶችን ይመለከታል ብዙዎች ልጆች በታላቁ ተልኮ ላይ ምንም ድርሻ የላቸውን ብለው ያስባሉ ነገር ግን ጥናቶች የሚሉት ደግሞ ልጆችና ወጣቶች ለአገር የታላቁ ተልኮ ዋናና ውጤታማ ኃይሎች መሆናቸውን ያሳያሉ ችላ የተባለውን የህብረተሰብ ክፍል ማጎልበት ያስፈልጋል ሌላ አማራጭ የለም በቤተ ክርስቲያን ላሉ ጥሪ ነው 11 ዓመትና ከዛ በላይ የሆኑትን ለራሳቸውና ለጎረቤቶቻቸው መተው አያስፈልቅም ይህ ጥሪ የወንድም ጠባቂ መሆንህንና ደቀ መዝሙር በማድረግ የእግዚአብሔርን መንግስት ወደ ቤተሰብ ወደ ማህበረሰብና ወደ አገር ማምጣት ነው